እንደሚታወቀው ይህች ዓለም በእንቅስቃሴ የታጀበችና የተሞላች ናት። የሰው ልጅ የለት ጉርሱን ለማግኘትም ሆነ ለተለያዩ ጉዳዮች ከመንደር ወደ መንደር ከከተማ ወደ ከተማ ከሀገር ወደ ሀገር ብቻ ምን ቁጡ ከታች ላይ ከላይ ታች ተፍ ተፍ ይሉባታል። ታዲያ የሀገራችን ኢትዮጵያ ዋና ከተማ አዲስ አበባችንም ያለማችን አንዷ ክፍል እንደመሆኗ ሰዎች ከቦታ ወደ ቦታ ካንዷ አካባቢ ወደ ሌላ አካባቢ ያለማቋረጥ ይመላለሳሉ። ታዲያ እነዚህ ከተማዋ ነዋሪዎችም ያሰቡበት ቦታ ለመድረስና ብሎም ከሄዱበት ለመመለስ ወዘተ የትራንስፖርት ዘርፉ ትልቅ ሚና እንደሚጫወት አያጠራጥርም። አዲስ አበባ ሰፊ ከተማ ናትና ያለ ትራንስፖርት ነገሮችን መተግበር በጣም ከባድ ነው የሚሆነው። ታዲያ ይህ ትልቅ ሚና በመዲናይቱ ያለው ትራንስፖርት ከፊት ለፊቱ ቀላል የማይባል አደጋ ተደቅኗል። እንኳን ተከስቶ አይደለም ሲያስቡት የሚዘገንን የሰው ልጆችን ህይወት ከመቅስፈት ወደ መሪር አዘን የሚለውጥ ሙሉ አካል ኖሮት ጥሮ ግሮ የሚያድረውን ግለሰብ ደቂቃ ባልሞላ ጊዜ ውስጥ ሰርቶ እንዳይበላ የሚያደርግ የሰውን ህይወት በድንገት ከመቅጠፉ ባሻገር ሌሎችን ለከፋ አዘንና ቁጭት የሚዳርግ አልፎ ተርፎም በሚሊዮን የሚቆጠር ንብረት የሚያወድም ከባድ ስጋት የትራፊክ አደጋ። ባለፈው አመት ማለትም በ2008 ዓመተ ምህረት የወጣ አሃዝ እንደሚያመለክተው በአዲስ አበባ ብቻ 17052 ተሽከርካሪዎች ባደረሱት የትራፊክ አደጋ 418 ሰዎች ህይወታቸውን ሲያጡ ወደ 194 ሚሊዮን የሚጠጋ ንብረት ወድሟል። ይህ አሃዝ ደግሞ የሚያሳየው በ2007 ከደረሱ የትራፊክ አደጋዎች የሟቾቹ ቁጥር በ28 አደጋዎቹ ደግሞ በ9150 ብልጫ እንዳላቸው ነው። እናም በአዲስ አበባ የትራፊክ አደጋ እየቀነሰ ሳይሆን እየጨመረ መምጣቱንና አሳሳቢ ደረጃ ላይ መድረሱን ያመለክታል። በአንድ ወቅት ረዳት ኢንስፔክተር አሰፋ መዝገቡ በመንገዶች አጠቃቀምና በአሽከርካሪዎች ስነ ባህሪ ዙሪያ የተለያዩ የግንዛቤ ማስጨበጫ መሰጠት እንዳለበት እንዲሁም የትራፊክ ቢሮ ጠንከር ያለ ህግ እንዲያወጣና የቅጣት መጠኑን ማክበድና ያሰራሩን ሁኔታ ማዘመን ይገባዋል ሲሉ ተናግረው ነበር። ይህን ቃላቸውን በሚያረጋግጥ ሁኔታ ቅዳሜ ምሽት ላይ በመዲናችን አዲስ አበባ ቦሌ ኤርና ሞላ አካባቢ ለየት ባለ መልኩ የትራፊክ ፖሊሶች ስራቸውን ሲሰሩ ተመልክተናል። እንደሚታወቀው በዚህ ስፍራ ብዙ የመዝናኛ ቦታዎች ናይት ክለቦችን ጨምሮ ማለት ነው ይገኛሉ። እለቱ ደግሞ ቅዳሜ እንደመሆኑ አመሻሽ ላይ ለመዝናናት ወደ አካባቢው የሚመጡ ሰዎች ከወትሮ በተለየ መልኩ ይጨምራል። እናም ከዚህ በፊት በቦሌ ኤርና ሞላ አደባባይ አካባቢ የትራፊክ አደጋዎች ከሌሎች ቀናት ይልቅ በዚህ ቀን በዛ የማለት ነገር ይታይባቸዋል። ታዲያ ቅዳሜ የትራፊክ ፖሊሶች በአዲሱና በዘመናዊ የትንፋሽ መቆጣጠሪያ በመታገዝ ስራቸውን እየከወኑ ነበር። አዲሱ ዘመናዊ የትንፋሽ መለኪያ ማሽን ጠጥቶ ወይንም ጫትን ጨምሮ ሌሎች አደንዛዥ እጽን ተጠቅመው የሚያሽከረክሩ ሹፌሮችን በቀላሉ ለማወቅ ያስችላል። ይህ ዘመናዊ የትንፋሽ መለኪያ መሳሪያ የትራፊክ ፖሊሶችን ስራ ከማዘመንና ከማቅለሉን ባሻገር ህገወጥ አሽከርካሪዎችን በቀላሉ ለማወቅ የሚረዳ ነው። ከዚህም በተጨማሪም የትራፊክ አደጋዎችን ሳይቃጠል በቅጠል እንዲሉ አስቀድሞ ለመከላከል የሚጫወተው ሚና ቀላል የሚባል አይደለምና በሌሎች የመዲናይቱ ሁሉም አካባቢዎች እንዲሁም በመላው ኢትዮጵያ አዲሱ የትንፋሽ መለኪያ መሳሪያ በፍጥነት ተግባራዊ ቢደረግ እንላለን።